አይናችንን ዘግተን ወደ መስቀሉ እንሄድ። ከስቃዩ በስተጀርባ ያለውን ትርጉም ለኛ የሚናገረውን ደሙንና የሚወክለውን ተስፋ ለማሰላሰል ልባችንንና አእምሯችንን እንክፈት። በራሱ ላይ የተደረገውን በጥልቀት የወጋውን የእሾህ አክሊሉን እንመልከት። በፊቱ ላይ ደም ይፈሳል። ይህ ስለኛ የፈሰሰ ደም ነው። እያንዳንዱ የኃጢአተኛ ምናብ፣ የጭንቀት ሐሳብ፣ በአእምሯችን ውስጥ ስላለው ጦርነት ሁሉ ደማ። ይህ ደም ስለ ሐሳባችን፣ ስለ አእምሯችን ሸክም ይናገራል። በትግላችንና በጭንቀታችን ኢየሱስ ሕመማችንን እንደሚረዳ ያስታውሰናል። የአእምሮ ሰላም እንዲኖረን የተስፋ መቁረጥን እሾህ ተሸከመ። ደሙ እንዲህ ይላል፣ ስለ ሐሳብህ ይቅርታ ተደርጎልሃል፣ እንደ አዲስ ተደርጎ ተፈውሷል። ፊቱ ተመታ፣ ተደበደበ፣ ተፉበት፣ ፊቱን አበላሹት። ስለ ማንነታችን የፈሰሰ ደም እያንዳንዱን ውርደት፣ እያንዳንዱን ውድቀት እና ብቁ አለመሆንን ሁሉ እሱ ወሰደው። ደሙ እንዲህ ይላል፣ ተቀባይነት አለ፣ ከአሁን በኋላ አትከለከልም። ጀርባው የጅራፉ ግርፋቱ ጀርባውን ቀደደ። ስጋው ተከፍቶ ደሙ ፈሰሰ። ይህ የፈውሳችን ደም ነው። እያንዳንዱ ህመም፣ እያንዳንዱ በሽታ፣ እያንዳንዱ የተደበቀ ቁስል በሰውነቱ ተሸከመው። ደሙ እንዲህ ይላል፣ ፈውስ እየፈሰሰላችሁ ነው። እጆቹ በመስቀል ላይ ተቸነከሩ፣ እጆቹ ተወጉ። እነዛ የሚፈውሱ እጆች ደሙ። ያደረግነው ስህተት ሁሉ፣ እያንዳንዱ ጸጸት፣ እያንዳንዱ ውድቀት ከእርሱ ጋር ተቸነከረ። የኢየሱስ እጆች የፈወሱና የባረኩ፣ በመፍጠርና በማጽናናት ችሎታቸው ኃያላን ናቸው። ከእጁ የወጣው ደሙ በዚህ ዓለም ልንሰራው የተጠራነውን ሥራ ያመለክታል። ተግባሮቻችን በፍቅር ስር ሲሰዱ መለወጥ እንደሚችሉ ያሳስበናል። የገዛ እጆቻችሁን ለማገልገልና ለመፈወስ ኃይል እንደሰጣችሁና የእሱን ጥንካሬ እንደያዛችሁ አስቡት። እግሩ ተቸንክሮ ተወጋ። በፍቅር የሚራመደው እግሩ መንቀሳቀስ አልቻለም። ደሙ እንዲህ ይላል፣ ይቅር ተብለሃል። ያለፈው ነገር የወደፊት ዕጣ ፈንታህ አይደለም። እግሩ ተቸንክሮ ተወጋ። በፍቅር የሚራመደው እግሩ መንቀሳቀስ አልቻለም። የተሳሳተ መንገዳችንን ሁሉ፣ ከእግዚአብሔር የራቅንበትን ቦታ ሁሉ ዋጋውን እሱ ከፈለ። ከእግሩ የወጣው ደም ጉዞአችንን ያመለክታል። በምናደርገው እያንዳንዱ እርምጃ እርሱ ከኛ ጋር ይራመዳል። በፈተና ውስጥ በድል ይመራናል። እያንዳንዱ እርምጃ ብቻችንን እንዳልሆንን የሚያስታውስ ነው። ደሙ እንዲህ ይላል፣ በአዲስ አቅጣጫ መሄድ ትችላላችሁ። ጎኑን ተወጋ። ከጭፍሮች አንዱ ጎኑን ወጋው። ወዲያው ደምና ውሃ ወጣ። የአዲስ ሕይወት ደም፣ የሚያጸዳው ደም፣ የሚያድስ ውሃ። ልቡም ተከፈተ፣ ወደ ልቡም አስገባን። ይህ ደም ለኛ ያለውን ጥልቅ ርኅራኄና ፍቅር ይናገራል። በመከራው ውስጥም ቢሆን ልቡን መሸሸጊያ አድርጎ ራሱን ሙሉ በሙሉ እንደከፈተልን ያስታውሳል። ደሙ እንዲህ ይላል፣ ታጥባችኋል፣ አዲስ ተደርጋችኋል። የከበረው ደም ቃል ኪዳንም ነው። ደሙ ከፍርድ ይልቅ ምሕረትን ይናገራል። ከባርነት ይልቅ ነፃነትን ያመጣል። እንደ ተቤዥን ያውጃል። ኢየሱስ ደምህ በቂዬ ነው። አእምሮዬን ይሸፍነው፣ ልቤን፣ ያለፈው ጊዜን፣ ሰውነቴን፣ የኔን ወደፊት ይጠበኝ፣ ይፈውሰኝ። የደምህን ኃይል ተቀብያለሁ። አሜን።